የሹመት ነገር። ሀገር፣ ተቋምና ድርጅት ህዝብን ለመምራት በአግባቡም ለማስተዳደር መሪ መርጦ ይሾማል። አንድ መሪ ከመሾሙ በፊት ግን የተሿሚው ብቃት መስፈርቱን በብዙ ጥረት ይለካል። ከብዙ ማጣራትም በኋላ ለሚፈልገው የመሪነት ቦታ ብቃት አለው ተብሎ የተመረጠውን ሰው ይሾማል። ተመራጩም ቃለ መሐላ ፈጽሞ ኃላፊነቱን ይረከባል። በገባው ቃል መሰረት በቦታው ባለአደራና ባለስልጣን ሆኖም ይሾማል። በታማኝነትም ያገለግላል። ይህ ሆኖ እያለ ኃላፊነቱን በብቃት የማይወጣ ሆኖ ከተገኘ የሾመው ክፍል ወይም ማህበረሰብ እንደ ሾመው ሁሉ ከስልጣን ያወርደዋል። ይህ አሰራር እንደምናውቀው በሀገራችንም የተለመደ ነው። ሹመትን በሚመለከት ቤተ ክርስቲያን እንዴት ትመለከተዋለች በሚል የታዘብኩትን ሀሳብ ከዚህ በታች ለማቅረብ እሞክራለሁ። ይህ ሀሳብ ሳቀርብ ግን ቤተ ክርስቲያን በስርዓትና በአግባብ የሾመቻቸውን አያካትትም። እንግዲህ ወደ መንፈሳዊ ሹመት መለስ ስል በኤፌሶን ምዕራፍ 4 ቁጥር 11 ክርስቶስ አገልጋዮቹን ለቤተ ክርስቲያን ሾሞ እንደሰጠ እናያለን። ጤናማ ቤተ ክርስቲያን ይህን አሰራር ትተገብራለች። በዚህ በኤፌሶን መጽሐፍ እንደተገለጸው አገልጋይ በውስጡ ባለው ጸጋ መሰረት ተሹሞ ማገልገል እንዳለበትም እናያለን። አንዳንዶች በራሳቸው ፍቃድና ጥቂት ሰዎች በማስተባበር ራሳቸውን ይሾማሉ። እንዲያውም ራሳቸውን ሲያስተዋውቁ ፓስተር፣ ነቢይ፣ ሐዋርያ፣ ወዘተ እገሌ ይባላለው ይላሉ። ሹመት በውስጡ ያለውን ጸጋ ታይቶና ተፈትኖ ለቤተ ክርስቲያን አገልግሎት የሚሰጥ ነው እንጂ በግለሰብ እጅ የሚገኝም አይደለም። በእርግጥ ይህ መሰል ድርጊት የሚፈጽሙ ሰዎች ከቤተ ክርስቲያን አመራር አፈንግጠው በራሳቸው ስሜት ተነድተው የሚወጡም ናቸው። አንዳንድ ቦታ ሹመት ይገባኛል የሚሉ ተከራካሪ ደፋሮችም አሉ። ይህ ጉዳይ እየተለመደ ከቀጠለ ለቤተ ክርስቲያን አስተዳደርና አመራር ከፍተኛ ተግዳሮት ሊሆን ይችላል ባይ ነኝ። እነዚህ ግለሰቦች ያላወቁት ነገር ቢኖር ሹመት ፍሬያማ አገልግሎትን ለማገልገል ከእግዚአብሔር ዘንድ የሚሰጥ የጸጋ ስጦታ መሆኑ ነው። ፓስተር፣ መጋቢ፣ ወንጌላዊ፣ ነቢይ፣ ሐዋርያ ወዘተ ተብሎ ሹመት ከመሰጠቱ በፊት መስፈርቱን ምንድን ነው? በግለሰብና በጥቂት ሰዎች ፍቃድ የጸደቀው ሹመት ቤተ ክርስቲያን ትቀበለዋለች ወይ? ቤተ ክርስቲያን ያለ አግባብ ስያሜ ያገኘውን ሹመት መሻር ትችላለች ወይ? በዚህ ጉዳይ መመሪያስ አለ ወይ? ይህ ጉዳይ እኛን አይመለከትም፣ ከዚህ ነፃ ነን፣ ወይም እኛ ቤት አይገባም ከማለት ይልቅ ቤተ ክርስቲያን መንቃት አለባት። ሹመት በአንዳንዶች ግንዛቤ የሚበልጥና የሚተናነስ ይመስላል። ለምሳሌ ወንጌላዊ ተብሎ መጠራት ከሌሎች የሹመት ዘርፎች አናሳ መስሎ የሚታያቸው ሰዎችም አሉ። እኔ ካደግኩባት ቤተ ክርስቲያን አንጻር የአገልጋይ የሹመት ሂደት ይህን ይመስላል። አንድ አገልጋይ ሙሉ ጊዜውን ለማገልገል ለቤተ ክርስቲያን ጥያቄ ሲያቀርብ ጥያቄው ተቀባይነት ካገኘ የአገልጋዩ ሕይወትና መልካም ፍሬ በቅድሚያም ይታያል። ከቆይታም በኋላ እጩ ወንጌላዊ የሚል ስያሜም ይሰጠዋል። ከዚህ ቀስ በቀስ ሙሉ ወንጌላዊ ይሆናል፣ ወደ መጋቢነትም ያድጋል። በዚህ ጊዜ ሁሉም ሹመት ለአገልጋይ ሲሰጥ የአገልግሎቱ የመልካም ፍሬ እየታየ ነው። አገልጋይ እንደ ጸጋው ስጦታ በተሰጠው የአገልግሎት መስክ አገልግሎቱን በታማኝነት መፈጸም ትልቅ መረዳት ነው። አንዳንድ አገልጋዮች ፓስተር፣ መጋቢ ተብሎ መሾም ትልቅ የእድገት መሰላል ይመስላቸዋል። በእግዚአብሔር እይታ ሹመት ሁሉ እኩልና የከበረ ሲሆን ሰው በራሱ ፍላጎት የሚያደርገው አካሄድ ለሹመት ያለንን አመለካከት ያዛባ ይመስላል። አሁን ባለንበት ዘመን በእውቀት ማነስ አገልጋዮች ያልተገባ ልምምድ ውስጥ እንዳይገቡ ቤተ ክርስቲያን ለምዕመኗ በቂ ስልጠና ልትሰጥና ፍተሻ ልታደርግ ይገባል እላለሁ። ይህ ጽሑፍ የሚጠቅም ከሆነ በሚያነጽ መልክ ቢታይልኝ። ከደብረ ዘይት መሃል ከተማ ቃለ ሕይወት ቤተ ክርስቲያን ተስፋዬ ቲሮሮ።